አላሁ አላሁ አንተ ማረን እንዲሁ አንተ ዙለም ስጦራጅ አንተ እንዲሁ እኔን በሁሉ መጠቆን ትወዳለህ እንጂ ያላል ያ አላህ ምን ነው ምን አረኩ ደሞ በብንጨቆንኩ ደርሰሩ የልታወጣ ከመታስገነግጠኝ ምን አለቀር ማላ ሰላምታ በስጠኝ ሰላም ነው የሚሰጥ ነው ሰላምታ ላንተ ተንግዲ የለኝም ቦታ ሀ ራስህን አዋቂ እኔን ጠያቂ ራስህን ኃይረኛ እኔን ሸረኛ ራስህን ተወዳጅ እኔን ተዋራጅ ራስህን ጫ እኔን ማሻርገ ስታበቃ ለሀገሩ ለምታወራ አረ ተው ከማል ነገር አሁን ምን ይጠቅማል وعليكم السلام ورحمة الله وبركاته ديناش سلام لالله بيودها له لالله بله هندو الدركين الله يودد حبيب السلام عليكم ورحمة الله وبركاته بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وآله وصحبه أجمعين ازيش مدر لايسن هون بتلايو ايوة تاقات آمي وداجو تشنورونال قوادنيو تشنن نافرال لن قننيونتو تشنن مسرتال لن تلك وداجنت تلك وغنينيونت بوتا يالو الله زند لا الله تبلو يتمسرت ودا جننت نو بزو مسلمون دموچاچنا هتوچاچنا لو لا الله بلا من وداچو يه تلك فضل نو تلك چروتانا يا الله ستوتا نو لذي نو تقدمت صالحوچ است اندنياو من يلالو لا الله بلن يمن وداچو وداجوچاچن ከስጋ ዘመዶቻችን የበለጠ እንወዳቸዋለን የበለጠ ልባችን ላይ ቦታ አላቸው ምክንያቱም አላህን ነው የሚያስታውሱን እስላምን ነው የሚያስታውሱን አኺራን ነው የሚያስታውሱን ይሉ ነበር ለዚህ ሲባል ራሱን የቻለ ለአላህ ተብሎ መዋደድን በተመለከተ ራሱን የቻለ ስርዓትና አዳብ ተዘርግቶለታል hatta ምን መባል እንዳለበት የመጀመሪያው አደብ አንድ ሰው ለአላህ ብለን ከወደድ ነው በይፋ በግልጽ መንገር አለብን ለአላህ ብዬ እወድሃለሁ ለአላህ ብዬ እወድሻለሁ ብለን በድፍረት መግለጽ አለብን ይሄ አንደኛ ልባችን ውስጥ ያለውን ትልቅነት ኩራት ያንኮታኩታዋል ስለዚህ መድፈር አለብን ለአላህ ብለን የምንወዳቸው ወንድሞቻችንን ጠጋ ብለን ለአላህ ብዬ እወድሃለሁ የአኺራ ወንድሜ ነህ የእስላም ወንድሜ ነህ ብለን በድፍረት የመግለጽ ልምዱን ማዳበር አለብን ሁለተኛው አንድ ሰው መጥቶ ለአላህ ብዬ ወዳለው ካለኝ ምንድነው ማለት ያለብኝ አመሰግናለሁ ነው ማለት ያለብኝ ቴንክ ዩ ነው ማለት ያለብኝ ሹክራን ነው ማለት ያለብኝ በጣም ደስ ብሎኛል ነው ማለት ያለብኝ አይደለም ይሄ አይደለም ሆነ ያለበት ረሱል ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሐዲስ ነግረውናል አንድ ሰው መጥቶ ለአላህ ብዬ እወዳለው ካለ احبك الذي احببتني له او احبك الذي احببتني من اجله ለሱ ብለህ የወደድከኝ አላህ አንተን ይወደደ ያላህን ውዴታ ያስገኝልናል ማለት ነው የሰው ልጅ ያላህን ውዴታ ካገኘ ትልቅ ነገር አገኘ ማለት ነው ሰዎች ቢወዱን አይገርምም አላህ ግን ከወደደን ትልቅነት ነው የማይገኝ ትልቅ እድል ነው ስለዚህ አላህ እንዲወዳቸው የወደዱንን ሰዎች አላህን እንለምንላቸዋለን ስለዚህ ይሄን የሐዲስ ምስጢር ይሄን የዚክር ምስጢር ተረተን ተግባራዊ ማድረግ አለብን ዚክሮችን የተለያዩ አዝካር ኪታቦች ላይ እናገኛቸዋለን ቁም ነገሩ ምንድነው እነዚህን ዚክሮች በተለያዩ አጋጣሚዎች የማለት ልምድ ልናዳብር ይገባል በሁለተኛ ደረጃ የምንላቸውን ዚክሮች ምስጢራቸውን ትርጉማቸውን መረዳት አለብን እንድናጣጥማቸው ስንላቸው ውስጣዊ እርካታና ሐሴት እንዲሰማን ያስችለናል ለዚህ ነው ይሄንን ዚክር ምስጢሩን መረዳት አለብን እዚህ ዚክር ውስጥ የምናገኘው ቁም ነገር የመጀመሪያው ለአላህ ተብሎ የሚመሰረት ወዳጅነት ትልቅ ቦታ አለው ለአላህ ተብሎ የሚመሰረት ወዳጅነት ጥቅም ፍለጋ በንግድ በተለያዩ አጋጣሚዎች ከምን መሰረታቸው ወዳጅነት በላይ ናቸው ለውድድር የሚቀርብም አይደለም ለዚህ ሲባል አኺራዊ ዱዓ
ከአላህ ጋር የሚያስተሳስር ዱዓ ነው ምናደርግላቸው ለአላህ ብለው የሚወዱን ወዳጆቻችንን አላህ ይውደድህ አላህ ይውደድህ ብሎ ማለት እኮ ትልቅ ዱዓ ነው ትልቅ ማዕረግ ነው ኢብኑ አልቀይም ምን ይላሉ ወለይሰ الشأن ان تحب الله ولكن الشأن ان يحبك الله አላህ አንተ አላህን ብትወደው አይገርምም ለምን ውሎልሃል በርካታ ውለታዎችን ኒዓሞችን አፍስሶልሃል በጣም ይገርመውና ሚደንቀው ግን አላህ ከወደደህ ነው ማን ስለሆንክ ተራ ፍጥሮ ሆነ ሳለ አላህ ወደደህ ማለት እኮ መታደል ነው ስለዚህ ይሄን ትልቅ ትሩፋት እንድናገኝ አንደኛ ደፍረን ሰዎች ጋር ሄደን የምንወዳቸው ወንድሞቻችን ጋር ለአላህ ብዬ ወደሃለሁ ለአላህ ብዬ ወድሻለሁ የማለት ባህል ልናዳብር ይገባል በሁለተኛ ደረጃ ሰዎች መተው ለአላህ ብዬ ወደሃለሁ ሲሉን አላህ ይወደድህ ብለን ምላሹን መስጠት አለብን ከዚህ የበለጠ ትልቅ እድል የለምና ይሄንን እድል እንጠቀምበት ሁሌም እንግዲህ አላህን የምናወሳ ሰዎች ያድርገን የአላህ ባሪያዎች ያድርገን ለአላህ ቅርብ የምንሆን ሰዎች ያድርገን በሰማነው እንጠቀም ሰዎች ያድርገን ወአኺሩ ዳዋና አልሐምዱሊላሂ ረብል ዓለሚን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ